የኔ ህይወት ምንጭት ቴሌቪዥን አገልግሎት በተለያየ ቦታ ሆናችሁ ለምትከታተሉ ሁሉ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። ጌታችን ኢየሱስ የፋሲካ በዓል ሁሉ ፍጻሜ ነው። የፋሲካችን በግ የኃጢአታችንን መወገድ መስዋዕት የሆነውን ቅዱስ ደሙን በማፍሰስ እንዲሞት አዳኛችን ተወለደ። የእግዚአብሔር ቃል ያለ ደም ማፍሰስ የኃጢአት ስርየት የለም ይላል። ዕብራውያን መጽሐፍ ምዕራፍ 9 ቁጥር 22 ለዘላለም የከበረው መንግስቱ ከእርሱ ጋር ለዘላለም እንድንኖር አንድ ያልጁን በእኛ ምትክ እንዲሞት ያደረገ የሰማይ አባት ማለቂያ የሌለው ታላቅ ፍቅር ነው። የትንሣኤ በዓል የጌታችን ኢየሱስ ክርስቶስ ሞትና ትንሣኤን የምናከብርበት በዓል ነው። ጌታ ኢየሱስና 12ቱ ደቀ መዛሙርት በአባቶቻቸው ዘመን በጠቦት ደም በሮቻቸውና መቃኖቻቸው ላይ የተቀባውን የበጉን ደም ተአምራዊነት በማሰብና በማስተዋወስ የሞት መልአክ ደሙን ሲያይ ህይወታቸውን እንዳተረፋቸውና ከግብጽ ባርነት ነጻ ስለወጣቸው ፋሲካን ያከበሩ ነበር። በዚህ ፋሲካ በዚህ ወቅት ለደቀ መዛሙርቱና ወደፊት ለሚኖሩት ለአይሁድና ለሐዛብ ትውልዶች ሁሉ እርሱ ኃጢአትን በንስሐ ልብ የሚሸፍን ከዘላለማዊ ሞት የሚያድን መስዋዕት በግ ነው። ጻድቅ የሆነው የእግዚአብሔር ልጅ የጌታችን የኢየሱስ ደም ዛሬም የዓለምን ኃጢአት ያስወግዳል። የምስጋና መስዋዕት በመስጠት የእግዚአብሔርን ፍቅር ታስታውሳላችሁ ይላል። ይሄውም ከኃጢአታችሁ የዚህ ዓለም አለቃና የኃጢአት ደመወዝ ዘላለማዊ ሞት የሆነውን ባርነት ትድኑ ዘንድ በእርሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 የሆነው አምላክ የሚሰዋው በግ ልጁ መሆኑን ከ700 ዓመታት በፊት በነብዩ ኢሳይያስ በኩል ተተንብዮ ነበር። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ፣ የደህንነታችንም ተግሣጽ በሱ ላይ ነበር፣ በርሱ ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔርም የሁላችንን በደል በርሱ ላይ አኖረ።
ተጨነቀ ተሰቃየም አፉንም ማልከፈተም ለመታረድ እንደሚነዳ ጠቦት በሸላቾቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም በማስጨነቅና በፍርድ ተወሰደ ስለ ህዝብ ያጥያት ተመቶ ከያዋን ምድር እንደተወገደ ከትውልዱ ማን አስተዋለ ከክፎችም ጋር መቃብሩን አደረጉ ከባለ ጠጎችም ጋር በመውቱ ሆኖም ግፍን አላደረገም ነበር በአፉም ተንኮል አልተገኘበትም ነበር እግዚአብሔርም በደዌ ያደቀው ዘንድ ፈቀደ ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል እድሜውም ይረዝማል የእግዚአብሔርም ፈቃድ በእጁ ይከናወናል ከነፍሱ ድካም ብርሃን ያያል ደስም ይለዋል ጻድቅ ባሪያም በውቀቱ ብዙ ሰዎችን ያጸድቃል ኃጢአታቸውንም ይሸከማል ስለዚህም እርሱ ብዙዎችን ይወርሳል ከኃያላንም ጋር ምርኮን ይከፋፈላል ነፍሱን ለሞት አሳልፎ ሰጥቷልና ከአመፀኞችም ጋር ተቆጥሯልና እርሱ ግን የብዙ ሰዎችን ኃጢአት ተሸከመ ስለ አመፀኞችም ማለደ።